Mr. Baida, welcome. Hello, how are you? I'm fine. It's been years. I'm looking for Sister Isabel. I think Sister is in the backyard. Thank you. متندين استين انت ملكته يا غوادني هيجيديز اندي تادسلنا ويس اديس لمغزات ني متاو تساستال احمد لا سادس ولد يوني بيون كتبلاش تبلاشنو جن سلكو يني ايدلم سلاز يسيم كاردون بوتا استقاق اسكي ليو وستو كو سيم كارد يلوم سلاز يسرا انديت ها تملكته سيم كارد يلو ويني سانجر فرق عشان لك أمانة ما؟ أهون ميدا اللبي ساكام يوشي متى يقال لبي لانا ريند السات أثناء متهوت أنت أنا من دترا دهبيينو كم يدوى بفيت ناس كم متهجو قانك آن انداك أرى رغتشين بزيناو አንቺ ነሽ እሱ ያሰመረችው? እሷ ናት። በብልሃት ሳይሆን ከልቡ የሚያፈቅር ሰው ቅናት የማያውቀው ሰው በወሬ ተሸውዶ ፍቅሩን አጣ። የህይወት አጋር የሚለውን ሰው በቀላሉ አጣ። በቃ አሁን መሄድ አለብኝ። ከፈለክ እዚህ ቆይተ ማንበብ ትችላለህ። ምንም ችግር የለውም። ምንም ነገር ሳትነግሪ ልሄድ ነው ታያለሽ እንዴ? እስካሁን ብዙ ነገር ነግሬሃለሁ። ግን እነታውን ብቻ ነው ማውቀም ፈልገው። እነታውን ሳይሆን ራስህን ማወቅ ነው የሚያስፈልገው። ስማኝ አሁን አንተ ራስህን አትሃል። ዋናው ደግሞ አንተ ነህ። ስለዚህ ራስህን መርምር። ምን እንደሚሰማህ ወቅ Oh,
አዳኙ ታዳኝ ሆነ አይደል? በድንገት ነው ያገኘው ሀቤት ይፈጣሪ ስራ። ቆይ ምን አባክ ያደረከው ንገረኝ። ሳንጀር ማንንም ለምንም ነገር አላደረኩ። ስማ እንዳትዋሽ ከራስ አፍ ነው የሰማሁት። ቆይ ጫፏን እንኳን ለመካት የማከብራትን ሴት ምንድነው ያደረካት ንገረኝ። አረ እባክህ እኔ ምንም ነገር አላደረኩም ሳንጀር። እንዳትዋሽ ምንድነው ያደረከው ንገረኝ። قالوا نغلهال اباك سانجا امنني وندمي ما نن منم على ركوب اغلهال انت ما تربا نغري بكراك ها لمن دنا بلطاچو كمون تي نغرو طاچو لمن دنا نغري سانجا يناري نوشات اتملات ايو عاشتشينو اباك بوشتو اتتالل بقرش علام نم على درغو مشي اهونن عينين يايي نغري مين ابانا دركات ولنم نغر نغري تغبابان لمن دنا كمون تي نغرو املط ايدهچو نغري من ارغات نو وندمي متلو نغر اتمنات ልገገኝ ልገገኝ አኪን ንገረኝ ልገገኝ። ያመለጠችው ምንም በጩቤ ስለወጋች ምን ላስቆማት እየመኩርክ ነበር ግን እኔም በጩቤ ስለወጋች ማምለጥ እንዳለባት ተሰማል። ለምንድን ነው ያስቆምካት? ለምን አባ ብለን ያስቆምካት? ምን አባ አስበን ያስቆምካት አኪን? ምክንያቱም ሰርገን ለመበጥበጥ እየመጣች ስለነበረ ነው። ስለኔ ሰርግ ምንም አታውቅም። ስለ ሰርግ አታውቅም ነበር። በእውነት እገልሃለሁ። ታውቅ ነበር። አትመናት እንዳታምናት። እኔን ስለውጋሽ ነው ያመለጠችው። የሞትኩ ስለመሰላት ነው። እባክህ አትመናት። ስማ ሳንጀር እውነቴን ነው። ናሬ ዋሽተሃል። እጠይቃታለሁ። ሙገን ሄጄ እጠይቃታለሁ። ግን በቅድሚያ እገልሃለሁ። ቆይ ሙገኝ ያለው ያኔ ወደ አባትሽ አይመጣም። እሺ ይኸውልሽ እንዳንደውልለት ደግሞ ስልክም የለንም። ጌዲ ስልኬን ካመጣልኝ በኋላ ተደውልለትና እንዲመጣ ተነግሯልሽ። እሺ ግን ዛሬ አይመጣም። ራሽ ይመጣል እርግጠኛ ነኝ። በዚህ ቤት ውስጥ የመጀመሪያ ራሳችን እኮ ነው። ይመጣል። ናውን ፒዞ መክፈት ትችያለሽ። ለ10 ደቂቃ ብቻ ነው የምንጠብቀው፣ ከዛም በላለን። ካልሆነ ፒዞ ይቀዘቅዛልሽ። መጥቷል። ወይ ሲያበሳ ጫባት ይመስለኝ ነበር። በቃ ነው ሪዳ። አይሆንም። ናግባ ፒዛ ልንበላ ነበር። ናግባ ካፍሩ ግባ። ከጧት ጀምሮ ሳንጃራን ስፈልገው ነበር ግን አላገኘሁትም። ምናልባት ያለበትን ታውቂያለሽ ብዬ ነው እኮ የመጣሁት። አይ ዛሬ እንኳን አልመጣም፣ ጠፍቶ ነው ያለው። የፈጣሪ ያለ ይሄ ሰው የት ገብቶ ነው? አላውቅም። ግን ወይዘሮ ሀሊሴ እንዴት ናት? ተሻለ? አዎ ደህና ናት፣ ተሽሏታል። ስሙ ጠፋብኝ፣ ግን የሆነ ህክምና አድርገውላት ነበር። ከዛ በኋላ ደግሞ የልጅ ወደ ጽኑ ህሙማን ክፍል አስገቧት። ሁሉም በር ላይ እየጠበቃት ነው። ጌዲዝን አግኝተው ነበር? አይ አልመጣም ነበር። እንኳን ደህና መጣህ አለቃ። አመሰግናለሁ። ዋና ጥሩ ነበር?
አቶ ጌዲስ የፈጣሪ ያለስቲ እንጣል አድርግ ልበሰው ልበሰው ተሸፈንስኪ ምንድን ነው የምትፈልገው ሳንጃር ዛራ ግንታው ነበር እንዴ ምን ተፈጥሮ ነው ባልደረባ ጠፍቶብ ነው እንዴ አይ ግን አሁን የኔ ትግስት ይያለቀ ነው ከሳንጃር ጋር የተስማማችሁበት ነገር አለ አኪንን ሰጥተዋል ወይስ አልሰጠው አቶ ጌዲስ ይኸውልህ እሱን ለማድረግም ቢሆን ልጅን እየጠበቅኳት ነው ያለሁት አረ ጥሩ ስለዚህ አሁንም ለልጅህ ቦታ አለ ማለት ሳንጃርን እርሳው እና ከልጅህ ጋር ተስማማ እንዶም ከኔ ልቅ አንተና ለልጄ ቦታ ያለ ገንዘቡን የምትሰጠኝ አንተና ብዬ ነው ምንጩ ላይ ሳይሆን ውጤቱ ላይ አትኩርሽ በዚህ እንኳን ደስተኛ ሁን አለበለዚያ ጤነኛ አቶ ጌዲስ እሺ ስምምነት ላይ የምንደርስ ከሆነ አንድ ማወቅ ያለብህ ነገር አለ ሳንጃር ትላንት ደውሎልኝ ነበር እና ምን አልከው ታዲያ አታስብ ስለ አኪ ሊጠየቀኝ አልነበረ ሜሊክ ስለ ተወለደችበት ሆስፒታል ሊጠየቀኝ እና የሆስፒታሉን ስም ነገርኩት ግን የአይምሮ ህክምና ሆስፒታል እንደሆነ አልነገርኩትም ነበረ እዛ ሲሄድ በራሱ ይወቀው ብዬ አስቤ ነው ጎበዝ ነህ እባክህ ለምን ልጁ የተወለደችበት ሆስፒታልን የማወቅ መብት የለውም እንዴ ምንም ነገር ማሰብ የለብህም እንደዛ እንድታደርግ እኮ ያስገድድህ የለም እንደውም ሳንጃር ሲደውልልህ ራሱ ስልክ ማንሳት የለብህም የሆነ ነገር ካልክ ገንዘቡን አታገኝ ትንፍሽ እንዳል ሰላሳ ደቂቃ አለፈኩኝ ውድ በይ ንብላ ካብሩ ካንተ ጀምር ሆስፒታል ስነረበር ክርቦ ይሆናል እና አንቺም ከፈለግሽ መብላት ትችያለሽ ምንም አልልሽም እሺ እንግዲያውስ እኔ ልበላ ነው ወይኔ ማይ እንዳትበይ እየፈተንኩሽ ነበር የኔ ውድ ምን ሆነ የምትፈትኝ ምንም አልገባኝም ምግቡ ከጉሮሮሽ ላይ ወርድልሽ እንደሆነ ነው አባዬ እንዲህ ሲጠፋ ምግብ ካፌ ላይ ራሱ አይወርድልኝም አንቺ ግን ጎበዝ መብላት እንደምትችይ አይቻለሁ የኔ ልጅ ስሚኝ መጀመሪያ ምግብ በአፍሽ አይደለም የሚወርደው በጉሮሮሽ ነው እሺ በዛ ላይ ደግሞ ለ8 አመታት ያህል ያለምንም እንከን ስትበይ ነበር እና አሁን ምን ተፈጠሮ ነው ንገሪኝ እስኪ ምን አዲስ ነገር መጥቶብሽ ነው የኔ ውድ ልጅ ያው በቃ ልጅቷ አባቷን ፈልጋው ነው ካብሩክ ልጅቷን እንደዚህ አታበረታታት ስለዛ ተረትም እንዳታነብላት በቃ ያንን ተረት ከነገርካት ወዲ ከሷ አባዚ ይዟታል እዚህ ሁሉም ሰው ጻን ነው ያሳዝናል ጻን ነው ይሄ አባዬ መጣ አባዬ መስለኝ ነበር በለው በለው እንደ አባት ይሆናል እንዴት ነሽ እኔ ቆንጆ ንገሪን ጫፍሽን የነካሽ ሰው አለ ካለ አለቃቸው ምሽ እኔ ቆንጆ ልጅ ሶስተኛው ህፃን መጣ ቆይ ምን ላድርግላችሁ መዋለ ህፃናት ልክፈትላችሁ እንዴ ወይዘሮ ናሪ ወደቡ ጋር ያለው አዋጭ ነው ገንዘቡም 1 ሚሊዮን ዩሮ ነው እንግዲህ ጥያቄህን እስካሁን ድረስ አልተቀበልኩም ማለቃ ብትቀበዩ ጥሩ ነው ናሪ ተቀናቃኝ ቡድን ጎል ያስቆጠረ ነው ሳንጃር ገንዘቡን ያንቀሳቀሰ ይመስላል ኦ ምን እንዳለ ብቻ ተመልከቱ በወረቀት ነው የተሰሩት አበቦች ራሱ አሉት ግን የትኛውም አበባ እንደመልክ ሊሆን አይችልም አንተስ እንዴት ነህ? ፈጣሪ ተመሰገነው። ስማኝ፣ ቆይ እኔ ምለ ንገረኝ እስኪ ያሊሴን ነገር ሰማህ እንዴ? አይ፣ አሁን ደግሞ ምን አደረገች? ሸፍታ ጫካ ገባች? አይ፣ የልብ ድካም ይዟት ነበር። ምንድን ነው የምታወሪው? ደህና ነች? ደህና ናት። ጠዋት ከሆስፒታል ትወጣለች። የልብ አጥንቻ ተሸማቆ ምናምን ነገር ነው የሚሉት። ብቻ ወንድሜ፣ ፈጣሪ ተመሰገነው። አታስብ ወንድሜ፣ አሁን ላይ ብዙም አልተጎዳችም። አዎ፣ ምንም አትሆንም። ከድንጋይ ነው የተሰራችው። የኔ ውድ ምንድነው እንደዚህ ይደረግም እሺ በያሁን ይጂና ለጌዲ ሳህን አምጪለት ፒዛ ማድርጊ እስከዛው ነው ጌዲ ዝላናግረው እሺ
አታስበኝ አግዝሻለሁ እሺ? አይ አንተ ቁጭ በል እኔ ነኝ የማስተናግድህ እኔ ነኝ የማቀርብልህ። ኦ እኔ ወዳ መሰግናለሁ። ገንዘብ ያንቀሳቀሰ ነው ማለት ምን ማለት ነው? ልትወለደችበት ነው ሆስፒታል ታዲያ ነገረው? የኔ ውድ ስለ ኢዛቤል አባትሽ ነግረሽው ነበር እንዴ? የኔው ትቅድም ማን ነው በስልክ ያነገርሽው? ኢዛቤል። ማናት ኢዛቤል? ያወለደች ሴት ናት። በእኛ ምን ተደበር የሚባለው? እማዬን ያወለደቻት። አዋላጅ? አዎ እኔን ያወለደች። አዎ እንዳወለደች ነግሬው ነበር። መናገር አልነበረብኝም ነበር እንዴ እማዬ? አይ ምንም አይደል፣ ችግር የለውም። ያው ዝም ብዬ አስቤው ነው። እሺ ሳንጃር ኢዛቤልን ሳዋራት አይቶኝ ነበር። ሜሌክን ጠየቃትና እንዳዋለደችኝ ነገረችው። ሜሌክ የተወለደችበትን ሆስፒታል ደግሞ ከአባት ይጠየቀው። ስለዚህ ጠፋብን፣ ወደ ስዊዘርላንድ ሄዶ ነው ማለት ነው። የነበርሽበትን ሆስፒታል ለማጣራት ነው። ምን አይነት ነገር ነው? ሳንጃር ግን በጣም ይገርማል። በጣም የሚገርም ሰው ነው። ይገርማል። የፈጣሪ አለ። ጌዲዝ ኢዛቤል ጋር መደወል አለብኝ። አፍጥ ነው ስልኬ ልሰጠኝ ትችላለህ? ያለ ሲም ካርድ መደወል የምትችይ ከሆነ እኔ አልገባኝም። ሳንጃር ይሄ ሲም ካርድሽን አውጥቶ ይዞት ነው ሄዶ። ኢዛቤል እንድታገኝሽ ይፈልግ አይመስለኝም። ሳንጃር ምን አባ እያደረግክ ነው ያለው? እሺ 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 እሺ፣ ተረጋግቻለሁ ተረጋግቻለሁ። ሳንጃር ምንም ነገር አያደርግም። ምንም ነገር ሊሰማ አይችልም። አኪንንም አይገለውም፣ በጭራሽ አይገለውም። እሺ በቃ ልረጋጋ። እሺ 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 በቃ ስልክን ስጠኝ፣ ባንተ ልደውልላት። ይሄው እንኪ ስልኳ ስንት ነበር? ስንት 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 ነበር? ወይኔ ጠፋብኝ እኮ። አውቀው ነበር እኮ። የማውቀውን ነገር እየረሳው ነው ያለው። ታያለህ አይደል? ስሚ፣ ነገሮችን የምትረሳሲ ታውቃለህ። ይኸውልሽ፣ እኔም የማውቀውን ነገር እረሳለሁ። እንዲያውም የሆነ ሰው ትዝ አለኝ የሆነ ሰው ትዝ አለኝ። አዎ አዎ አወኳት። የሆነች በጣም ምርጥ በጣም ብልህና ትሁት ሴት ነበረች። ከዛ እብድ ሰውዬን በቢላ ወጋችውና ተሰወረች። እና ያ እብድ ሰው ደግሞ ልጇን ይዞ የሳንጃርን ሰርግ በጥብጥ ሙሉ አዳራሹ በሙሉ ተበጥብጦ ነበር። ከዛ ህይወቱ እንዳለ ተበላሸ። እንዲያውም አሁን በቅርቡ እህቴን ሲያስጨንቃት ከነበረው ሰውዬ ለማላቀቅ ስትል እሷን እንዲከተላት አድርጋ ጠፋች። ሰውየውም በመላው ዓለማችን ላይ እንዳለ እየተከታተላት ነው። እና በስተመጨረሻም ሳንጃር የፌን ገዳይ እንዳይሆን የመከላከል ኢላማዋን ለራሷ ሰንቃ ተነሳች። ይሄ ለእሷ በጣም ትልቅ ኢላማ ነበር። እውነቱን ለመናገር ያው በተሳካ ሁኔታ እየደላት ነው። ግን ያቺ ሴት አንቺ ትሁኝ አትሁኝ አላውቅም፣ ምክንያቱም ስልክ ቁጥር እንኳን ማስታወስ አትችም። እርግጠኛ ልሆን አልችም። እንግዲህ ዝባካ አታስቀኝ። እሺ ስልክ ቁጥሩ ስንት? ኢዛቤል እኔ ነኝ። ናሬ ቴንክስ ጋት። ናሬ ሳንጃር መጥቶ ነበር። እንደፈራሁት ሆነ። እና ምን ተፈጠረ? እውነቱን እንድነግረው በጣም ብዙ አስጨነቀኝ። ግን እኔ ምንም የሚጠቅም ነገር አልነገርኩትም። እሺ አይ ጥሩ፣ አላወቀም ማለት ነው። ዶንት ወሪ ትንሽ ነው የነገርኩት። You can make only one phone call. Okay. ይህ የስዊስ ቁጥር ነው። ኢዛቤል ስልኩን ልዘጋው ነው፣ በኋላ እደውላለሁ። ሄሎ ጌዲዝ፣ የስዊዘርላንድ እስር ቤት እየገባሁ ነው። ናና ቶሎ አስወጣኝ። እጫት ረባም። እሺ አትሳደብ እንጂ ጓዴ።
ساعت بلا انقل فوس داتكو من تفطرو نو سانجار سويسرلاند سر بيت وسط غبطوال አሁን ደም የሰው ሀገር ፖሊስ ጣቢያ ገባ በቃ ሀገራችን ተገላገለች ይሄ ኤፍዲ የሆነ ሰው የመጨረሻው ምንድነው የሚሆነው በጣም ነው የሚገርመው ሰላም ጠበቃ ሳንጀርስ ዩዘርላንድ መሄዱ ስር ይገባል እባክህ ትኬት ቆርጠህ ሄደና ይዘው ነው ተውል በልሽ መፍጠን አለብህ ቦነቲ ነገር በጣም ነው የሚያስቀው